ማን ይባላል? ፍሬውት ይባላል። መልካም። የሸበሉ ወጣት ጉበል ናረኔ ስናፍቆኛል ጉበል የሸበሉ ቆንጆ ጉበል ናረኔ ስናፍቆኛል ጉበል ኦ መገን መገን አብሮ አደግ ልጅ እንደነ ህጋናዬ ቃነ መች በጉድፍ ሆነ የታመምኩት አይኔን መች በሽመል ሆነ እንክት ያልኩት ጎኔን እምሞድኩ ሙስኩ ትቼው ሰውነቴን ስነ አንተን እናቴ እናገሬ አረገደሞን ገዳም ያገሬ ልጅ እናናንደምን ሰማዲያገሬ ልጅ ሆሆ